አይ ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን አለን? እግዚአብሔር ይመስገን፣ ሁሉ ሰላም ነው አለን። ዛሬም በድጋሚ ተገናኝተናል። ለእናንተ ይበጃችኋል፣ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ያ ዛሬ ደግሞ ይዤላችሁ የመጣሁት በጣም ለጤናችን ጠንቅ የሆኑ ምግቦች ከሚባሉት ውስጥ ነው ይዤላችሁ የመጣሁት ይረዳችኋል ብዬ አስባለሁ። አንዳንድ ጊዜ እነዚህ ምግቦች ካልበላን ነው ግን፣ እዩት፣ ፊሊንጉን፣ ውጤቱን ታዩታላችሁ። ያው እኔም ያገኘሁትን እና በራሴም ፊሊንግ እነዚህ አይነት ምግቦችን ስመገብ ያለውን ፊሊንግ እንትን ስለምል ነው። ምክንያቱም ብዙ በሰራሁት ይህንን አትብሉ ይህንን አትብሉ፣ ግን በአጠቃላይ ያው ለጤናችን የማይጠቅሙ ነገሮች የሆኑትን ነው የማመጣላችሁ። እንደሚጠቅማችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣው በጣም ለጤናችን ጠንቅ የሆኑ ምግቦች ማለት ነው። ግን በጣም እንወዳቸው ሁሌም ብናገኛቸው ልንበላቸው የምንችል እና ስንበላቸውም ጣፍጠውን ሊሆን ይችላል፣ ግን ያው ለጤናችን ጀነራሊ ጥሩ እንዳልሆኑ ነው። በአንደኛ ደረጃ ይዤላችሁ የመጣሁት ምግብ ፒዛ ነው። ፒዛ በጣም ለጤናችን ፒዛ እኔ በነገራችን ላይ በፊት አልወድም ነበር። ከሆነ ጊዜ በኋላ ከቀመስኩ በኋላ ፒዛ በጣም ነው የምወደው። አይሚን ስትበሉት በጣም ይጣፍጣል፣ ግን ከበላሁት በኋላ ጥሩ አይነት ስሜት አይሰማኝም። ኢቨን አንዳንዴ እያወቅን ራሱ የሆነ ጥሩ ለጤናችን እያልሆነ እንመገባለን ወይም እንጠጣለን። በአጠቃላይ ግን ፒዛ ምንም ለጤና በጣም መጥፎ የሆነ ነገር ነው። ቢያንስ ቤት ውስጥ የሚዘጋጀው በሆነ በተፈጥሮ በራሳችን አዘጋጅተን በንጽህና የምናደርጋቸው ነገሮች ልዩነት ሊኖራቸው ይችላል፣ ከውጭ ከምንበላቸው ነገሮች ማለት ነው። በሁለተኛ ደረጃ ደግሞ ይዤላቸው የመጣሁት ለስላሳ መጠጦች፣ በአጠቃላይ የለስላሳ መጠጦችን ኮካ፣ ፔፕሲ፣ ሚሪንዳም ሊሆን ይችላል ማለት ነው። በተለይ ልጆቻችሁን የምትወዱ ከሆነ እነዚህ አይነት መጠጦችን ባትሰጧቸው ይመረጣል ማለት ነው። ሌላኛውና ሶስተኛው ደግሞ ነጭ ዳቦዎች በአጠቃላይ ማለት ነው። እነሱም በጣም ለጤናችን ጠንቅ የሆኑ ናቸው ማለት ነው። ግን ያው እለት ከእለት የምንመገባቸው አሁን ነጭ ዳቦዎች ናቸው። ግን ያው ውስጥ ገብተን ብናያቸው ለጤናችን በጣም መጥፎ የሆኑ ናቸው። በተቻለ መጠን በተለይ አሁን በሀገራችን ላይ በፊት የሚዘጋጁ ዳቦዎች ቤት ውስጥ ራሱ ተፈጭቶ ቤት ውስጥ በስርዓት የሚዘጋጅ ዳቦ ነው። ያንንና የአሁኑን ዳቦዎች ኮምፔር ማድረግ አንችልም ማለት ነው። በድሮ ጊዜ በቤቶቻችን የሚዘጋጁት በድፎ ዳቦም እንደዚህ ፕሪፋይ ያልተደረጉ ወይም ደግሞ ያልተፈተጉ ምንም አይነት ነገር ያልተደባለቀባቸው ናቸው ቤታችን ውስጥ የምናዘጋጃቸው ዳቦች ማለት ነው። ሌላኛው እና አራተኛ ይዤላቸው የመጣው ፍራፍሬ ጁሶችን ለልጆቻችንም ሆነ ራሳችንም እንጠጣለን ማለት ነው። እነዚህም ለጤናችን ጠንቅ ከሚባሉ ውስጥ አንዱ ነው። ፍራፍሬ ጁሶች በጣም ቤት ውስጥ የሚዘጋጀው ፍሬሽ ጁስ ወይም ደግሞ ፍሬሽ ጁሶች ሳይሆኑ እኚህ በቦትል ወይም ደግሞ በእቃ ተዘጋጅተው የሚሸጡት ጁሶች ለጤናችን በጣም መጥፎ ነው። ምክንያቱም ረጅም ጊዜ እንዲቆይላቸው የሚደረጉ ብዙ ነገር አድ የሚደረጉ ነገሮች አሉ፣ ስኳር፣ ብዙ ብዙ ነገሮች አሉ። እነዚህ ለጤናችን ጠንቅ ከሆኑት ውስጥ ይዤላቸው የመጣሁት ነው። ሌላኛው ደግሞ ኬክ። አሁን ይህንን ሁሉ ስነግራችሁ ማንም ሰው ላይወደውም ላይቀበለው ይችላል፣ ግን እውነታው ደግሞ ለጤናችን በጣም ጠንቅ የሆኑ ነገሮች ናቸው። ስኳር፣ ዳይቤቲ፣ ብዙ ካንሰርን፣ ብዙ ነገሮችን የሚያስከትሉ ነገሮች ናቸው። ኬክ እና ኩኪስ፣ በአጠቃላይ ኩኪስ፣ ጣፋጭ የሚዘጋጁ ኩኪሶች ወይም ኬኮች በአጠቃላይ ለጤናችን ጠንቅ የሆኑ ነገሮች ናቸው። ሌላኛውና ስድስተኛው ላይ ይዤላቸው የመጣሁት ደግሞ ፍሮዝን ቺፕስ ወይም ደግሞ ፍሪዘር ውስጥ ተቀምጠው የሚሸጡ በተለይ አሁን ሬስቶራንቶች ውስጥ ወይ ኬፕሲ ሊሆን ይችላል ወይ ማክዶናልድ ምናምን የምናገኛቸው ቺፕሶች ትክክለኛ ፍሬሽ ወዲያም ተከትፎ የሚሰራ ሳይሆን ፍሮዝን የሆኑ ቺፕሶች ናቸው። ስንበላቸው በጣም ሊጣፍጡን ይችላሉ፣ ግን ለጤናችን በጣም መርዝ የሆኑ ቺፕሶች ናቸው። ቺፕስ በጣም ወዳለሁ፣ ግን ለጤና መጥፎ እንደሆነ ያው ስለማውቅ አሁን ከድሮ አሁን ሞር እቆጠባለሁ ማለት ነው። እና እንዲሁም ቺፕሶች ተዘጋጅተው የሚሸጡ ማለት ነው፣ በሱፐር ማርኬት የምናገኛቸው ቺፕሶች። እንደዚህ አይነት ፍላጎት ቺፕስ ፍላጎት ካለን በቤታችን ውስጥ ወይ በኦቨን ወይም ደግሞ ራሳችን ቤታችን ውስጥ አዘጋጅተን ብንመላ ይመረጣል ነው። ሌላኛውና ሰባተኛው ደግሞ አይስክሪም። ሁላችንም በተለይ ልጆች ስንሆን በጣም አይስክሪም ልንወድ እንችላለን፣ ግን አይስክሪም ራሱ በጣም ለጤናችን መጥፎ
ከሚባሉት ምግቦች ውስጥ አንዱ ነው። ሌላኛው ደግሞ የስምንተኛ ላይ ይዤላችሁ የመጣሁት ፕሮሰስ ስጋዎች፣ ፕሮሰስ የተደረጉ ስጋዎች። በተለይ በውጭ ዓለም የምንኖር ሰዎች ፕሮሰስ ስጋዎች እናውቃለን፣ እንደ ሶሴጅ፣ ሀት ዶግስ፣ የተለያዩ ወይም ፍሮዝን ደረጃም ልናገኛቸው እንችላለን። ግን ፕሮሰስ ሆነው የተዘጋጁ ስጋዎች በጣም ለጤናችን እንዲሁም ከካንሰርን እንዲሁም ዳይቤቲን እንዲሁም የልብ በሽታን ሊያስከቱ ይችላሉ። ፕሮሰስ ስጋዎች በአጠቃላይ ለጤናችን በጣም በጣም መርዝ የሆኑ ምግቦች ናቸው። እንዲሁም ፕሮሰስ የሆኑ ምግቦች በአጠቃላይ ያው ተዘጋጅተው ረጅም ጊዜ እንዲቆዩ ሆነው ተዘጋጅተው የተቀመጡ ምግቦች የምንገዛቸው ምግቦች ማለት ናቸው። እነሱም በጣም ለጤናችን ጠንቅ የሆኑ ምግቦች ናቸው። እንዲሁም ደግሞ ሌላኛውና አስረኛው ላይ ይዤላቸው የመጣሁት አጠቃላይ በቃ ፈጣን የሆኑ ምግቦች፣ ፈጣን ወይም ደግሞ ፋስት ፉድ ተብለው የሚታወቁት ማለት ነው፣ እንደ በርገር፣ ፒዛ እንዲሁም በአጠቃላይ ጃንክ የሆኑ ፉዶች ምግቦች ማለት ነው። እነሱ በጣም ለጤናችን ጠንቅ የሆኑ ናቸው። ብዙውን ጊዜ ከማጣት ወይም ከስራ ብዛት አንጻር ብዙውን ጊዜ ለማብሰል ጊዜ ስለማይኖረ እንደዚህ አይነት ምግቦችን እንበላለን። ከዛ በኋላ ለምን ወፈርን፣ ለምን ቦርጫ ወጣን፣ ለምን እንደዚህ ሆንን፣ እንዴት ማድረግ እንችላለን? እነዚህ ሁሌም የሚያመጡት ከምንበላቸው አመጋገብና ምግቦች ነው። ብዙውን ጊዜ ውፍረትም እንዲሁም ደግሞ የተለያየ በሽታ ዳይቤቲ፣ የልብ ህመም፣ ብዙ ነገሮች የሚከተሉት ከምንበላቸው ምግቦች የተነሳ ነው ማለት ነው። ሌላኛው ደግሞ ቬጅቴብል ኦይል፣ የቬጅቴብል ዘይት በጣም ለጤናችን ጠንቅ የሆነ ነው። በተቻለን መጠን ስንገዛ ቬጅቴብል የሆነ ዘይቶችን ባንገዛ ይመረጣል። አንዳንዴ ወይም ሚክስ ከቬጅቴብል ኦይል ጋር ሚክስ የሆኑ ከገዛን ወይ የወይራ ዘይት ብናገኝ ይመረጣል በአንደኛ ደረጃ፣ ወይም የኮኮናት ዘይት ወይም የቪጂቴብል የወይራ ዘይት። ካልሆነ ግን ስንገዛ ወይም ይሄ ሰንፍላወር ከሱፍ የሚዘጋጁ ፒውር የሆኑትን እንደዚህ ብንገዛ እሱም ይሄን ያህል አማራጭ ከሌለን ማለት ነው። ያው ግዴታ አቅምን ያገናዘበ ነው። አሁን ሁሌ የወይራ ዘይት እንጠቀም ብንል ምናልባት የወይራ ዘይት ከሌሎች ዘይቶች በጣም ውድ ሊሆን ስለሚችል፣ ግን ባይኖርም ባንጠቀመውም ከጤናችን የማይበልጥ ስለሆነ ባዶን ራሱ ሰርተን መመገብ ይመረጣል ብዬ ነው ማስበው። አቅማችን የማይፈቅድ ከሆነ እነዚህ ነገሮች መግዛት ካልቻለን በራሳችን ባዶን ወይም ደግሞ ወይራ ዘይት ከሆነ ትንሽዬ እያደረግን ብንጠቀም እንችላለን ማለት ነው። ሌላኛውና ደግሞ 12ኛ ላይ ደረጃ ላይ ይዤላችሁ የመጣሁት ነጭ ሩዝ። ነጭ ሩዝ በአጠቃላይ ለጤናችን ጥሩ አይደለም። ያው ብዙን ጊዜ ያው ሩዝ ምናምን ሲባል ላንወድ እንችላለን፣ ግን ያለውንና ያገኘሁትን ይዤላችሁ የመጣሁት ከነዚህ ውስጥ ሁሉ እኔ ሳልወዳቸው አይደለም። ሩዝ አሁን በጣም ወዳለሁ። ብዙ ነገሮች የምንወዳቸው ነገሮች አሉ፣ ግን ለጤናችን በጣም ጠንቅ የሆኑ ነገሮች ናቸው። ሌላኛው ደግሞ ማርጋሪን፣ በአማርኛው ማርጋሪን የምንለው ወይም ደግሞ ማርጀሪን በእንግሊዝኛው ማለት ነው። ማርጋሪን ማለት ልክ ዳቦ ላይ ቀብተን የምንበላው የሆነ ቂቤ ነገር ነው። እሱም በጣም ለጤናችን ጠንቅ ከሆኑ ውስጥ ያገኙትን ይዤላችሁ የመጣሁት ማለት ነው። ሌላ ደግሞ ሲራፕስ ማለት አንዳንዴ ወይ ፓንኬክ ምናምን ስንሰራ ወይ ከላይ የምናፈሳቸው ጣፋጭ የሆኑ ነገሮች ማለት ነው፣ ከስኳር ከምናምን የሚዘጋጁ እነሱም በጣም ለጤናችን መርዝ የሆኑ ነገሮች ናቸው ማለት ነው። ሌላኛውና ደግሞ 16ኛው ላይ ይዤላችሁ የመጣሁት ማይክሮቮን ውስጥ የሚዘጋጁ ፈንዲሻዎች ለ30 ሰከንድ አድርገን እዛ ውስጥ የሚፈነዱ ተዘጋጅተው የተቀመጡ ፈንዲሻዎች አሉ። እነሱ በጣም መርዝ የሆኑ ናቸው። ለጤናችን ለካንሰርም የሚያጋልጡን አደገኛ የሆነ ምግብ ነው። ስለዚህ እነዚህ ነገሮች እኔ የምነግራችሁ ያው ይጠቅማቸዋል ብዬ ስለማስብ ነው። እና ሌላኛውና የመጨረሻው ይዤላችሁ የመጣሁት ሌሎች የሉም ማለት አይደለም፣ ግን ከእነዚህ ውስጥ ዋና ዋና ብዬ ያሰብኳቸውን ይዤላችሁ የመጣሁት ማለት ነው። ሌላኛውና መጨረሻ ላይ ይዤላችሁ የመጣሁት በቆርቆሮ የሚዘጋጁ ምግቦች፣ በቆርቆሮ ተዘጋጅተው የሚሸጡ ምግቦች ማለት ነው።
እነዚህ ምግቦችን በተቻለን መጠን አቮይድ ወይም ደግሞ ብንርቅ ለጤናችን ጥሩ አስተዋጽኦ ማድረግ እንችላለን ማለት ነው። እንደሚጠቅማችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ ለእናንተ ይጠቅማችኋል፣ ይበጃችኋል ብዬ ያሰብኩትን ይዤላችሁ እስከምመጣ ሰላሙን ልመኝላችኋለሁ። ፒስ